እንደገለጹልኝ ከሆነ ዛሬ አሸናፊ ለመሆን እንደሚሮጡና በዚህ የተቀደሰ ዓላማ ላይ በመሳተፋቸው የተሰማቸው ደስታ ነው የገለጹት። እንግዲህ ኃይለ ገብረስላሴ እንዲሁም ደግሞ ቀነኒሳ በቀለሽ ስለሲሰን ከነ ባለቤቶቻቸው መሰረት ደፋር ጥሩነሽ ዲባባን በዚህ ውድድር ላይ የሚሳተፉ ይሆናል ማለት ነው። የ400 ሜትር የዱላ ቀብል የተከበሩ አቶ ዲቤጅ ብሎ እዛ ውድድር ቦታ ላይ የሚገኘው ነው። ውድድሩ ሊጀመር እንግዲህ ደቂቃዎች ነው የቀሩት። እንዴት ውድድሩ ይካሄዳል? አሁን ምን ይሆናል? ዳኞቹ ውድድሩ ለማስጀመር አሁን በዝግጅት ላይ ነው የሚገኙት። በካታ ታዳሚዎች አዲስ አበባ ስቴዲየም ምን አይነት ውድድር ይሆናል የሚለው ነገር አጓጊ ነው። በጉጉት የሚታይ ውድድር ሆኗል። ውድድሩ ተጀምሯል። ለህዳሴው እንግዲህ ሮጣለው የመጀመሪያው እንግዲህ ከፊት የወጡት ሁሉም ነው ይሮጡ ያሉት። እንግዲህ ዱላ ቀብሉ ምን ላይ እንደሆነ አይታወቀም። ከፊት መሰረት ደፋር፣ ጥሩነሽ ዲባባ ስለሺ ሲሂንና ጥሩነሽ ዲባባ ይገኛሉ። ቴዲና በጣም አጓጊ ውድድር ነው። ምን መለከተው ወርቅነሽ ኪዳኔ ከባለቤቷ ጋር እየተከተለች ነው፣ ከገብረግዚአብሔር ገብረ ማርያም ጋር። አዎ ከፊት የሚገኙት ጥሩነሽ ዲባባና ባለቤቷ ስለሺ ሲሂን ያሉት፣ እነሱን ተከትለው ገብረግዚአብሔር ገብረ ማርያም ከወርቅነሽ ኪዳኔ ጋር አለ። መሰረት ደፋር ከቴዲ ጋር እየሮጡ ነው የሚገኙት። በጣም አጓጊ ነው። የመጀመሪያ ዙራቸውን በዚሁ አጠናቀዋል። በአስገራሚ ሁኔታ ነው። ከኋላ ደግሞ ኃይሌ ገብረስላሴ ከባለቤቱ አለም ጋር እየሮጠ ነው የሚገኘው። ኃይሌ ገብረስላሴ ከባለቤቱ አለም ጋር አሁን ወደ መሮጫ ትራኩ መጨረሻ ላይ ይገኛል። ከኋላ ደግሞ አሁንም የሚሮጡ አሉ። ቀነኒሳ በቀለ ከባለቤቱ ዳናይት ጋር አሁን በመሮጥ ላይ ነው የሚገኘው። እስካሁን ድረስ አልገቡም። በአዲስ አበባ ስቴዲየም የሚገኙ ታዳሚዎች ለጥሩነሽ ዲባባ፣ ለቀነኒሳ በቀለና ዳናይት ድጋፍ እያደረጉ ነው። በጣም አስገራሚ ሁኔታ በአዲስ አበባ ስቴዲየም የሚገኙ ቀነኒሳ በቀለ የሙሽራ ዘፈን ከታዳሚዎች ሲዘፈንለት እየጨፈረ ነው የሚገኘው። እንደምንመለከተው ዳናይትና ቀነኒሳ መሮጫ መጨረሻ መስመር ላይ የሚገኙት አሁን እየገቡ ነው የሚገኙት። በአስገራሚ ሁኔታ የሩጫ ውድድሩ በአትሌቶች መካከል ከነ ባለቤቶቻቸው ያደረጉት ውድድር በዚሁ ተፈጽሟል። የሽልማት ስነ ስርዓትም ይኖራል ማለት ነው። ማን አንደኛ ወጣ፣ ሁለተኛና ሶስተኛ በእርግጥ ዛሬ ይኖራል የሚለው ነገር አስገራሚ ነገር ነው የሚሆነው።